አምጤን ስጥልን ክቡራን የቅዳሚ ሚዲያ አድማጭ ተመልካቾቻችን የሰዓቱን ሰበር ሀገረኛ መረጃዎች ይዘንላችሁ መጠናል የተከበራችሁ አድማጮቻችን በዚህ በመረጃ ሰታችን ወደ እናንተ ከምናደርሳቸው መረጃዎች መካከል ህወሀት ጦሩን እንደማይፈታ በግልጽ መናገሩ ተሰምቷል በተለይም የህወት ቃል አቀባይ የሆኑት አቶ ጌታቸው ረዳ የኢትዮጵያ መንግስት የኤርትራ ወታደሮችና ሌሎች ኃይሎች ከትግራይ መውጣታቸው እስኪረጋገጥ ድረስ ህወሀት ትጥቅ አይፈታም ሲሉ እንግዲህ በግልጽ መናገራቸው ተሰምቷል ከዚህም ጋር በተያያዘ ህወሀት ለዳግም ጦርነት እየተዘጋጀና ቅስቀሳ እያደረገ እንደሆነ ተነግሯል በተለይም መቀሌ አካባቢ የሚገኙ ወጣቶችን እያጋዝም ወደ ጦር ካምፕ መውሰድ መጀመሩና ጦርነቱም የማይቀር ሁኔታ ላይ መድረሱ እየተነገረ ነው ንቋስለ ያገገሙና መንገድ ላይ የሚያገኛቸው ወጣቶችን እንግዲህ ቆጠር ቆጠር አድርጎ እነዚህማ ብዙ ናቸው ብሎ የወሰነ ይመስላል ትግራይ ውስጥ ያለውን ወጣትም ካላስፈጀው ጦርነቱን አላቆም ያለ በሚመስል ሁኔታ እንግዲህ ወጣቶችን እየሰበሰበ ወደ ጦርነቱ ለማስገባት እየተዘጋጀ እንደሆነ ተነግሯል ይህንን መረጃ ይዘናል ወደ እናንተ የምናደርሳችሁ ይሆናል ፖለቲከኛ ልደቱ አያሌው አሁንም እንግዲህ የሚያሰራጫቸው ሀሳቦች በብዙ ፖለቲከኞች ዘንድ እየተወደዱለት አይደለም እኔ አማራጭ ውጭ ማምጣት አይቻልም በሚል አመለካከት በኢትዮጵያ ጠላት ሚዲያዎች ላይ እድሜ የጠገቡ ፖለቲከኛ ልደቱ አያሌው አቧራ ማስነሳት ጀምሯል ተብሏል ይህንንም መረጃ ይዘናል ወደ እናንተ የምናደርሳችሁ ይሆናል የአማራ ክልል መንግስትም እንግዲህ ከብዙ ጊዜ በኋላ በከተሞች ዙሪያ የኢንቨስትመንት መሬት ላለመስጠት መወሰኑ ተነግሯል አስገራሚ ነገር ነው እሱንም ይዘናል የኦሮሚያ ክልላዊ መንግስት በአዲስ አበባ ዙሪያ ያሉ ከተሞችን ያቀፈ ሸገር የተሰኘ የከተማም አስተዳደር እንግዲህ ሊፈጥር እንደሆነ ታውቋል እነዚህንና ሌሎች መረጃዎችን ይዘናል ወደ እናንተ የምናደርሳችሁ ይሆናል የተከበራቸው አድማጮቻችን ይህንን መረጃ ላይ ከአድርጋችሁ እንድትጀምሩ በአክብሮት እየጠየቀንም ወደ መረጃው ወስዳችኋለው ስለምን ምን ከኔ አማራጭ ውጭ መምጣት አይችልም በሚል አመለካከት በኢትዮጵያ ጠላት ሚዲያዎች ላይ እድሜ የጠገቡ ፖለቲከኛም ልደቱ አያሌው አዋራ ማስነሳቱን አጠናክሮ ቀጥሎበታል ሲል የማኅበራዊ አንቂው ናትናኤል መኮንን ገለጸም የህዝብን ትኩረት ለማግኘት ሰውየው በሳምንት ሰባት ቀን በተለያዩ ሚዲያዎች ይቀርባል ግን በአንዱም ቆይታው የሚፈልገውን ትኩረት ማግኘት አልቻልም እንዲሁም በተቃራኒው ያለበትን ጫፍ ጥላቻ የአስተሳሰብ ማነስ ቃለመጠየቁ በሰጠባቸው ሚዲያዎች አሳይቷል ቀድሞ በቃለመጠየቁ አልተከታተልኩትም ባለው የፓርላማ ቆይታም ረዥም ተቃውሞና ትችት በግልጽ በኢትዮ ሶስት 6 ሚዲያ ማቅረቡም እኔ ብቻ ነኝ መፍትሄ የማውቀ የሚል ትምክት በደም ውስጥ እንዳለ ያረጋግጣል ብሏል ናትንኤል መኮንን አሁንም በእሳት ላይ ቤንዝል ካልጨመርኩ ማለቱ መነሻው ምክንያት ይህ ነው በጽሁፍም ሆነ በቃለ የሚያነሳቸው ሀሳቦች ፍጻሜው እኔ እኔጋ ብቻ ነው የሰላም አማራጭ ያለው እኔ ባልኩት ስምምነቱ ካልተፈጸመም ሰላም አይመጣም የሚል እንደሆነ እየተነገረ ነው የልደቱ ተግባር በአጭሩ ባልበላውም ጭሬው ልሙት እንዳለችው ዶሮ ነው እሱ ካለ ውጭ የሚሆን አንዳንድ ነገሮችን የተከታተለ ይቃወማል አይሳካም ካገኘው ማንኛውም አካል ጋር ይተባበራል ከሰፊው የፖለቲካ ምዳር ወጥቶም በጠባብ የገለሰብ አስተሳሰቡት ውስጥ መራቀቅ መርጧል ለዚህም ድርጊቱ ማረጋገጫ ደግሞ ምርጫ ሰባት ነው የኔ ሀሳብ ካልነገሰ በሚል ትምክት ብዙ ተስፋ የተጣለበትን ፓርቲ ዳግም እንዳይነሳም ከህዋት ጋር አሲሮ መጣሉ የሚረሳ አይደለም ሲል ናትናኤል መኮንን ገልጿል አሁንም የሰላም ስምምነቱ ላይ የኔ ምክር ካልተተገበረ ሙቼ ይገኛለሁ ብሎ ቆርጧል አቶ ልደቱ አያሌው የኢትዮጵያ ህዝብ ሰላም ለማቅናት አዲስ ጦርነት ለመቀስቀስ ይህ ሁሉ ልፋትና ጥረት ማድረግ ምንድን ነው አንዴ ከግብጽ ተልኮ ተሰጧቸው ከሚንቀሳቀሱ ሚዲያዎች ጋር የውሸት ልሳን ሬዮት ሚዲያ ጋር ሀገር ለማፍረስ ህመም ለማስታመም እስከማትችል ድረስ እንቅርፍ ማጣትህ ለምንድን ነው ሲል እንግዲህ ናትናኤል መኮንን ልደቱ አያሌውን እንግዲህ በመኮንን መረጃ አሰራጭቷል ወደ ቀጣዩ መረጃ የሶስዳቹ ክብራን አድማጮቻችን የህዋት ቃል አቀባይ አቶ ጌታቸው ረዳም ጥጥቅ እንደማይፈቱና ጦርነቱንም በይፋ እንደሚጀምሩ ማስታወቃቸው ተነግሯል የኢትዮጵያ መንግስት የኤርትራ ወታደሮችና ሌሎች ኃይሎች ከትግራይ መውጣታቸው እስካል ተረጋገጠ ድረስም ህወሀት ትጥቅ አይፈታም ሲሉ ተናግሯል። አንድ ስማቸው ያልተገለጸ የመንግስት ባለስልጣን ደግሞ መከላከያ ሰራዊት በድንበር አካባቢዎች ላይ ከሰፈረ በኋላም የኤርትራ ጦር ጉዳዩ መፍትሄ ያገኛል ማለታቸው ዘገባው ጠቅሷል በግጭት ማቆም ስምምነቱ መሰረት የህወሀት ኃይሎች ትጥቅ መፍታት ከመከላከያ ውጭ አሉና የውጭ ኃይሎች መውጣት ጋር ጎን ለጎን ይፈጸማል ይላል ጌታቸው የኤርትራ ኃይሎች ሰላማዊ ሰዎችን እየገደሉና የንብረት ዘረፋ እየፈጸሙ ነው ሲልም ክስ ማቅረቡን ጀምሯል ከዚህም ጋር በተያያዘም ትነግ በሰላም ስምምነት ጊዜ የሸሹ ታጣቂዎችና ቆስለው ያገገሙትን መንገድ ላይ የሚያቸውን ወጣትም ቆጠር ቆጠር አድርጎም እነዚህም አብዙ ናቸው ብሎ የወሰነ ይመስላል ትግራይ ውስጥ ያለውን ወጣት ካለ አስፈጀው ብሏል ጦርነትም ሊከፍት ዝግጅት ላይ እንደሆነ ተነግሯል እስካሁን በተደረገው ጦርነትም 800 በላይ ሰው አልቋል በዜና ካስለፈፈም ሰነባብቷል ይህ አረመኔ አራት ሚሊዮን ቀረኝ እያለ እየቆጠረ ይሆናል የትግራይ ህዝብም ካላለቀ ጦርነት አላቆብም ብሎ የወሰነ ይመስላል መስላል ሲ ሽፈራው ሀሳቡን አስተላልፏል በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሀት በተለያዩ አስገዳጅ ምክንያቶች አጣብቂኝ ውስጥ በመግባቱ የሰላም ስምምነቱን ፊርማ በደቡብ አፍሪካ ፕሪቶሪያ መፈጸሙ ይታወሳል የፕሪቶሪያው የሰላም ስምምነት አፈጻጸም ዝርዝር እቅድ ላይ በኬንያ ናይሮቢ ለቀናት የተካሄደው ውይይትንም በስምምነቱ ፊርማ ተቋጭቷል ኢትዮጵያ ለሰላም ስምምነቱ ተፈጻሚነት ያላትን ቁርጠኝነት በተለያየ መንገድ የገለጸች ሲሆን ወደ ተግባራዊ እንቅስቃሴም ገብታለች አንዳንድ መረጃዎች እንደሚጠቁሙት ግን ህወሀት በአደባባይ ለሰላም ስምምነቱ ተገዥ መሆኑን እየገለጸ በህቡ ሲያሰኘው ደግሞ በግልጽም ከሰላም ስምምነቱ ተቃራኒ የሆኑ እንቅስቃሴዎች እያደረገ ይገኛል ህወሀት ከሚቆጣጠራቸው የትግራይ አካባቢዎች የሚወጡ መረጃዎች እንደሚጠቁሙት ከሆነም የቡድን ታጣቂዎች በሚንቀሳቀሱበት የኮሮም ግንባር በሰላላ ስምሪት ሰላም በቃልና ደንቃ አዲሽን ቀበሌዎች በርካታ የአካባቢ ወጣቶች በግዳጅ ታፍሰው ለውትድርና ስልጠና ማይጫው አቅጣጫ ተወስዷል ሲሉ ተገልጿል ህወሃት በተለያዩ አካባቢዎች ኃይል የማደራጀትና ምልመላ የማካሄድ እንዲሁም ከማህበረሰቡ በማስገደድም ቀለብ የመውሰድ እንቅስቃሴ ቀጠለ ሲሆን በማይጮ በመሆኔና ና መቀሌ ዙሪያ የወጣቶች አፈሳ እያካሄደም ይገኛል የታፈሱ ወጣቶች ወደ ግንባር እየተወሰዱ ማሰልጠኛ ውስጥ እየገቡ እንደሆነ ታውቋል በደቡብ ግንባር ጦርነቱ ተፈናቅለው የነበሩ የህብረተሰብ ክፍሎችም ወደ ቀያቸው እንዳይመለሱም በህወት ታጣቂዎች ክልክላ እየተደረገባቸው ሲሆን ህወሀት በደቡብ ግንባር በተደጋጋሚ ማህበረሰቡን በማስገደድም የታጣቂ ቀለብ ማሰባሰብ በመቀጠሉ ከፍ ኛ ምሬት እየተፈጠረ እንደሆነ ታውቋል ህወሀት ሰሞኑን ከመቀሌ ማዕከላዊ ኮሚቴ ስም ባወጣው መግለጫም የሰላም ስምምነቱን በግልጽ የሚቃወም መንፈስ ያለው ሀሳቡን አንስቷል እንደ መግለጫው ህወሀት ስምምነቱን እኔ አልፈረምኩም ብሎ ሽምጥጥ አድርጎ ክዷል። በሌላ በኩል ደግሞ መግለጫው የሰላም ስምምነቱን እንደሚደግፍ ያነሳል የህወት የፖለቲካ ሴራ ጠንቅቀው የሚያውቁት አካላት ጉዳዩ በጥንቃቄ መፈተሽ መታየት እንዳለበት ይመክራሉ ህወሀት ሰላም ስምምነቱ መሰረት ትጥቅ እንደሚፈታ መስማማቱም ለይምሰል ሊሆን ይችላል የሚል ጥርጣሪያቸውንም ሲገልጹ መቆየታቸው ይታወቃል በትናንትናው ዕለትም የህዋት ቡድን እንግዲህ ባወጣው መግለጫ የኤርትራ ኃይሎች መውጣት እንዳለባቸው ከኢትዮጵያ መንግስት ጋር በድርድሩ የተስማማን ቢሆንም ከመውጣት ይልቅ የኤርትራ ኃይሎች ኃይላቸውን እያጠናክሩ መምጣታቸውንንም ተገድጀን ቢሆን ወደ ጦርነት መግባቴ አይቀርም የሚል መግለጫ ማውጣቱ ተስተውሏል ወደ ቀጣዩ መረጃ ስወስዳቸው አድማጮቻችን የአማራ ክልል መንግስት በከተሞች ዙሪያም የኢንቨስትመንት መሬት ላለመስጠት መወሰኑ ታውቋል የውሳኔው መነሻም በከተሞች ዙሪያ ያላግባብ መሬት ለኢንቨስትመንት እየተመራ መሆኑና አካሄዱም ስርዓት ማስያዝ በማስፈለጉ እንደሆነ ተገልጿል ይህንን ውሳኔ ያስተላለፉት የክልሉ እርሰ መስተዳደር አቶ ይልቃል ከፍ ያለ ናቸው ተብሏል የክልሉ ኢንዱስትሪ ቢሮም በክልሉ የኢንቨስትመንት ቦርድ አቅርቦት ካላስፈቅደ በስተቀር ላልተወሰነ ጊዜ በከተሞች ዙሪያ የኢንቨስትመንት መሬት እንዳይሰጥ መከልከሉ ታውቋል በተጨማሪም አድማጮቻችን የኦሮሚያ ክልላዊ መንግስት በአዲስ አበባ ዙሪያ ያሉ ከተሞችን ያቀፈ ሸገር የተሰኘ በአንድ ከንቲባ የሚተዳደር ከተማ አስተዳደር ሊያዋቅር መሆኑ ታውቋል በአዲሱ ከተማ አስተዳደር ስር የሚዋቀሩ ፊንፊኔ ዙሪያ ልዩ ዞን ስር ያሉ ሰበታ ቡራዮ ለገጣፉና ለገዳዴ ሱሉልታ ገላን ከተሞች ናቸው ተብሏል የክልል ምክር ቤቱ የአዲሱን ከተማ አስተዳደር ማቋቋሚያ አዋጅ ሲያጸድቅ መዋቅሩ በይፋ ተግባራዊ እንደሚሆን ታውቋል አምስቱ ከተሞች በስራቸው 12 ክፍለ ከተሞች እንደሚኖራቸው መገለጹ ታውቋል የተከብራችሁ አድማጮቼ ለሰዓቱ ያስኳቸውን መረጃ በዚህ መልኩ ወደ እናንተ አደረስኳችሁም ከሰዓታት በኋላ በሌሎች ሰበር ሀገረኛ መረጃ የምንገናኝ ይሆናል ይህንንም መረጃ ላይክ በማድረግ አብሮነታችሁንና ወዳጅነታችሁን እንድታጠናክሩ እየጠየኩኝ ከሰዓታት በኋላ በድጋሚ እስክንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉም ሰላም ፍቅር አንድነት ከእናንተ ጋር ይሁን